Go ahead. አሜሪካ እንዲያን ዋዛ ሳገ ተላለፈ ቲዲስ ላይቭ ነው። ስሜታችሁን አንጸባርቁ። በጣም ደስ ብሎና ነው። እኛ ገለን አይደለም ክልል ምን ጠይቀው። እኛ እየጠየቅን ያለ ነው ኦሞ አይደለም። እኛ እየጠየቅን ያለ ነው ደቡብ አይደለም። ደቡብ አቅጣጫ ነው። ኦሞ ወንዝ ነው። እኛ ወላይታዎች ነን። ወላይታ ክልል ያስፈልጋታል። አንተስ ምን ትላለህ? አንተስ እኛ አሁን እዚህ ከምንፈልገው ሰላማዊ ሰልፍ ነው የወጣነው። እንደ ማንኛውም ሰዎች ሰውን የሰው ነፍስ ያጠፋን አይደለንም። በሰላማዊ ሰልፍ ወጥተን የራሳችን ህጋዊ የሆነ መርስ እንድመለስ ነው የምንፈልገው። ዮናል የስ ነፍስ ነር ክልል ቢያንሰን ከበታብን